አገዛዙ ሉካኑን ወደ ካርቱም ላከ። ትናንት በከባድ መሳሪያዎች የታጀበ የሱዳን ጦር የኢትዮጵያን ድንበር አልፎ በመግባት የተለያዩ ቀበሌዎችን ከያዘ በኋላ የአገዛዙ ባለስልጣናት የሉካን ቡድን ወደ ካርቱም መላካቸው ምንጮች ገልጸዋል። በሁለቱ ሀገራት ወታደራዊ መሪዎች መካከል ዛሬም ንግግር የተጀመረ ሲሆን የሱዳን ወታደሮች ከላይ ተዛዝ ከመጣላቸው እንደሚወጡ ቢያስታውቁም ይህን ዜና እስካጠናከርንበት ሰዓት ድረስ ከኢትዮጵያ ግዛት ለቀው አልወጡም። የመከላከያ ሰራዊቱ የሀገሪቱን ዳር ድንበር ለማስከበር እስካሁን የወሰደው እርምጃ የለም። ጦሩ ሱዳኖች ወደ ተቆጣጠሩት አካባቢ ማስጠጋቱን ግን የአካባቢው ነዋሪዎች ገልጸዋል። ወረራውን ለመከላከል በርካታ የኢትዮጵያ ሰራዊት ወደ ቦታው መንቀሳቀሱን የአካባቢው ነዋሪዎች ገልጸውልናል። ሱዳን የኢትዮጵያ ሉዓላዊነትን ጥሳ በመግባት መሬት በወረራ ተቆጣጥራለች። ሱዳኖቹ አካባቢውን ያዙት በገዳሪፍ ገዢ በመታዘዛቸው መሆኑን ቢናገሩም በገዳሪፍ አስተዳደር በኩል እስካሁን የተሰጠ መግለጫ የለም። በኢትዮጵያ ከፍተኛ ህዝባዊ የለውጥ እንቅስቃሴ እየተካሄደበት ባለበት በዚህ ወቅት ሱዳን ጦሯን ወደ ኢትዮጵያ ለማስገባት ለምን እንደፈለገች ግልጽ የሆነ ነገር የለም። ሁለቱ ሀገራት ከዚህ ቀደም በአካባቢው የሚንቀሳቀሱ የተቃዋሚ ኃይሎችን ለመቆጣጠር በሚል በጋራ ለመስራት ስምምነት ማድረጋቸው ይታወቃል። የሱዳን ጦር አካባቢውን እንደወረረ ሽግ መስራት መጀመሩና ከኢትዮጵያ ድንበር እንዲወጣ ሲጠየቅ ከላይ በተሰጠ ትዕዛዝ ነው የገባውት ማለቱ የአሁን ወረራ ከዚህ ስምምነት ውጪ መሆኑን እንደሚያሳይ ምንጮች ይገልጻሉ። በጂንካ ሃና ሙርሲ መስመር በርካታ ሹፌሮች ተገደሉ። የአካባቢው ነዋሪዎች እንደገለጹት አንድ የሙርሲ ተወላጅ በመኪና መገጨቱን ተከትሎ የሙርሲ ተወላጆች ወደ አካባቢው ለስራ በሚንቀሳቀሱ ሹፌሮች ላይ በወሰዱት ጥቃት በርካታ ሰዎች ተገድለዋል። ለኢሳት በደረሰው መረጃ 24 ሰዎች ጉዳት ሲደርስባቸው ከ13 ያላነሱት ህይወታቸው ማለፉን የደረሰን መረጃ መልክታል። ጥቃቱን ተከትሎ ከጅማ ወደ ሙርሲ የሚወስደው መስመር ተዘግቷል። የኦሞ ስኳር ፋብሪካ ሰራተኞችም በተፈጠረው ሁኔታ በመደናገጣቸው ስራ አቁመዋል። ሙርሲውን የገደለው አሽከርካሪ ወደ ጅንካ በመሄድ እጁን ለፖሊስ ሰጥቷል። አንዳንድ ሰዎች ከተገደሉት መካከል የኦሞ ስኳር ፋብሪካና የሳሊኒ ኮንስትራክሽን ሹፌሮች እንደሚገኙበት ለኢሳት ገልጿል። ኢሳት የጉዳቱን መጠን በተመለከተ ተጨማሪ መረጃዎችን በማሰባሰብ ላይ ነው። አንድ ጀርመናዊ ቱሪስት መገደሉን የአፋር ክልልና የጀርመን መንግስት አስታወቁ። በአፍዴራ ወረዳ ህዳር 24 ቀን ምሽት 4 ሰዓት ተኩል ላይ ማንነታቸው ያልታወቀ ኃይሎች በፈጸሙት ጥቃት አንድ ጀርመናዊ ቱሪስት ሲገደል አንድ ኢትዮጵያዊ ደግሞ ቆስሎ መትረፍ እንደቻለ የክልሉ ፖሊስ አስታውቋል። ኢሳት የውጭ ሀገር ዜጋውን መገደል በትናንት ዜናው ይፋ ያደረገ ሲሆን በአፋር ክልል ባለስልጣናትም ሆነ በጀርመን መንግስት ማረጋገጫ ተሰጥቷል። ሟቹ ቱሪስት ከሌሎች ቱሪስቶች ተነጥሎ በመሄድ ፎቶ በማንሳት ላይ እንዳለ በተከፈተ ተኩስ መገደሉን ክልሉ አስታውቋል። ይሁን እንጂ ምንጮች እንደገለጹት ሟቹ ጀርመናዊ ተመራማሪና አካባቢውን በማስጎብኘት ለበርካታ አመታት የሰራ ሲሆን ግድያ የተፈጸመበት በድንኳን ውስጥ እንዳለ እንጂ ፎቶ ሲያነሳ ወይም ከሌሎች ተነጥሎ በመሄዱ አለመሆኑን ገልጸዋል። ጉዳት የደረሰበት ኢትዮጵያዊ ግለሰብ ደግሞ መቀሌ አይደር ሆስፒታል ገብቷል። በተለይ በጅቡቲና ኤርትራ አዋሳኝ ድንበር አካባቢዎች በዴቼቶ፣ አሳይታ፣ ሉጊያ፣ ጋላፊ፣ ሚሌና ሰመራ ሆቴሎች፣ ጫት ቤቶች እየተፈተሹ ሲሆን በየአምስት ኪሎ ሜትር በሚካሄደው ፍተሻም መታወቂያ የላቸውም የተባሉ ከመቶ በላይ ሰዎች በጥርጣሬ ተይዘው ታስረዋል። አብዛኛው የአፋር ተወላጆች መታወቂያ ስለማይዙ ለስቃይ ተዳርጓል። በሰመራ የሚከበረውን የብሔር ብሔረሰቦች በዓል ተከትሎ ከተማዋ የጦር ሰፈር መስላለች። የስልክና ማንኛውም ግንኙነት እስከዛሬ ከሰዓት ድረስ ተቋርጦ ነበር። ኤርታሌ የሚባለው የቱሪስት ስፍራ ለመጎብኘት በመሄድ ቱሪስቶች ላይ ተደጋጋሚ ጥቃቶች ሲፈጸሙ ቆይተዋል። ትናንት ለተፈጸመው ግድያ እስካሁን ኃላፊነት የወሰደ ኃይል የለም። ሐረር ወህኒ ቤት ውስጥ በተነሳ ቃጠሎ በርካታ እስረኞች ተጎዱ። የአካባቢው ምንጮች እንደገለጹት በዋናው ወህኒ ቤት የተነሳውን ቃጠሎ ተከትሎ በእስረኞችና በፖሊሶች መካከል በተፈጠረ አለመግባባት በርካታ እስረኞች ጉዳት ደርሶባቸዋል። እስረኞቹ ቃጠሎው እንደተጀመረ እንዲወጡ እንዲፈቀድላቸው ቢለምኑ ፖሊሶች በጠመንጃ በማስፈራራት ፈቃደኛ ሳይሆኑ ቀርቷል። ከድሬዳዋ የተነሱ የእሳት አደጋ መኪኖች ወደ እስር ቤቱ ለመግባት ሲሞክሩ እስረኞች ተቃውሟቸውን የገለጹ ሲሆን ጥሪ የተደረገላቸው የመከላከያ ሰራዊት አባላት ወደ ግቢው በመግባት በመቶዎች የሚቆጠሩ እስረኞችን አሰቃቂ በሆነ ሁኔታ የደበደቧቸው ሲሆን እስረኞችም ህይወት ፋና ሆስፒታልና ጀጎል ሆስፒታል መግባታቸው ታውቋል። እስካሁን ባለው መረጃ 50 የሚሆኑ እስረኞች በቃጠሎ ጉዳት ሲደርስባቸው
አንድ እስረኛ ህይወቱ አልፏል። ቃጠሎ በምን ምክንያት እንደተነሳ የታወቀ ነገር የለም። በእናዱኛ ቂጤሳ የክስ መዝገብ የተከሰሱ 10 ወጣቶች እያንዳንዳቸው 5 ዓመት ተፈረደባቸው። አብዱ፣ ሽመልስ፣ ካሳውን፣ ጳውሎስ፣ ኬኖ፣ ቶማስ፣ ኢሳያስ፣ ምትኩና ፈይሳ አንከላከል ማለታቸውን ተከትሎ የተፈረደባቸው ሲሆን አንደኛ ተከሳሽ እከላከላለሁ በማለቱ ቀጠሮ እንደተሰጠው ጋዜጠኛ ጌታቸው ሽፈራው በፌስቡክ ገጹ ላይ አስፍሯል። በግንቦት 7 ክስ የተመሰረተባቸው 7 የመከላከያ ሰራዊት አባላትም ተከላከሉ ተብሏል። በነ ምስጋናው ደምሴ የክስ መዝገብ የተከሰሱት መካከል ምስጋናው ደምሴ፣ አሸናፊ ሞገስ፣ ሙሉቀን ባዘዘው፣ ታዴ ብርሃኑ፣ ጌትነት አዛነው፣ ዳንኤል ዮሐንስና ሌሎች 2 ተከሳሾች ናቸው። ሁሉም ተከሳሾች በማንኛውም መንገድ በሽብርተኛ ድርጅት ውስጥ በመሳተፍ ከአንደኛ ተከሳሽ ውጪ ያሉት በኩብለላና አራተኛ ተከሳሽ ከመከላከያ ሰራዊት የተረከበውን ቃል አስረከበም የሚል ክስ ተመስርቶባቸዋል። በሁሉም ክሶች እንዲከላከሉ ተበይኖባቸዋል። ተከሳሾቹ መዝገቡ በደም ሳይመረመር እንደተበየነባቸው ለፍርድ ቤቱ ቅሬታቸውን ገልጸዋል። አንደኛ ተከሳሽ ጌታውን በየነን ጨምሮ አንከላከልም ያሉ ተከሳሾች የቅጣት አስተያየት ሲጠየቁ ጌታውን በየነ ለኔ ይህ ችሎት መፍትሄ አይሰጠኝም። እኔ መፍትሄ ማገኘው ስር ነቀል ለውጥ ሲመጣ ነው። መፍትሄው የስርዓት ለውጥ ብቻ ነው። መፍትሄ ማገኘው ዲሞክራሲና ፍትህ ሲሰፍን ነው። ከእስር ቤት ስወጣም እታገላለሁ በማለት በቃሉ ፍርድ ቤት ላይ ተናግሯል። ፍርድ ቤቱ አንደኛ ተከሳሽ አስተያየት በሚሰጥበት ወቅት ይህንን አንሰማም፣ በስነ ስርዓት ህጉ መሰረት አቅርብ እያለ በተደጋጋሚ አቋርጦታል። በነጌታውን በየነ የክስ መዝገብ አንከላከልም ያሉት ተከሳሾች የቅጣት ውሳኔውን ለመስማት ለታህሳስ 9/2010 ተቀጥረዋል። ተከሳሾቹ ግንጦ እስር ቤት ውስጥ የሚገጥማቸውን ችግር በመግለጽ ቀጠሮ እንዲያጥርላቸው ጠይቋል። 13ኛ ተከሳሽ ባንተ ወሰን አበበ የምንበላው የተፈጨ አሽዋ ነው ሲል ለፍርድ ቤቱ በምሬት ተናግሯል። በነ አውል አባጊዳ የክስ መዝገብ ደግሞ 4ኛ ተከሳሽ ሰሚራ አማን 2 የመከላከያ ምስክሮችን አሰምታለች። ከምስክሮቹ መካከል ንግስት ይርጋ ማዕከላዊ እስር ቤት በሰሚራ ላይ የተፈጸመው በደል ለፍርድ ቤቱ አስረድታለች። የማዕከላዊ መርማሪዎች የተጻፈና የሰሚራ ያልሆነን ቃል በግድ ፈርሚ በማለት ድብደባ ደፈጸሙባት። በተደጋጋሚ በተፈጸመባት ድብደባ በግድ የሷ ባልሆነ ቃል ላይ መፈረሟን፣ በግድ ለማስፈረም በተፈጸመባት ድብደባም ራሷ እግሯ ላይ ጉዳት ደርሶባት ክሊኒክ ሄዳ እንደታከመች ንግስት ይርጋ የምስክርነት ቃሏን ሰጥታለች። በሌላ በኩል ደግሞ ዳር 9/2009 ዓ.ም ምረት በነ ሚፍታ ሸህ ሱሩር መዝገብ የተከሰሰው 74ኛ ተከሳሽ ፈርደ ክንዶሽ አቶ ይርጋ ፖሊሶች ባደረሱበት ድብደባ ምክንያት ሱሪ መልበስ እንደማይችል ተናግሯል። ከርሻ ስመለስ ነው ያዙኝ የሚለው ፈረደ ዳንሻ ተወስዶ ተደብድቧል። ወደ ትግራይ ተወስዶ ግንድ ላይ በተጠለፈ ገመድ አስረው ጉድጓድ ውስጥ እንዳስቀመጡትና ምግብና ውሃ ሳያገኝ መቆየቱን ገልጿል። ወደ ሁመራ ሲመለስ ለረጅም ሰዓት እጆቹ ወደ ኋላ ታስረው ፀሐይ ላይ እንደቆየ ሁመራ ካለው የወታደራዊ ካምፕስ ገብቶ በዱላ ኩፍኛ መደብደቡን የገለጸው ፈረደ በዚህ ወቅት ብልቱን በመመታቱ ለከፍተኛ ስቃይ መዳረጉን ገልጿል። ወደ ባህር ዳር እስር ቤት ተዛውሮ ከመጣም በኋላ ይሁን ወደ ቅሊንጦ ከተዛወረ በኋላ ለሶስት ወራት ያህል ሕክምና ማግኘት እንዳልቻለ፣ በመጨረሻ ግን በጥቁር አንበሳ ሕክምና እንደተፈቀደለት ገልጿል። በድብደባው ምክንያት ከብልቱ በተጨማሪ ሆዱ ላይ ጉዳት ደርሶበት ቀዶ ጥገና ተደርጎለታል። የኢየሩሳሌም የይዞታ ጉዳይ አዲስ ዓለም አቀፍ ስጋት ቀሰቀሰ። የአሜሪካው መሪ ኢየሩሳሌምን እንደ እስራኤል መዲና መቀበላቸው ስጋት እንዳሳደረባት ፈረንሳይ ገልጻለች። ደረጃ ሀብቶልድ ዝርዝር አለው። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ለአሜሪካው አቻቸው ለዶናልድ ትራምፕ ነው በቀጥታ ያለምንም ማጤን ኢየሩሳሌምን የእስራኤል መዲና እንደሆነች መቀበላቸው ስጋት እንዳሳደረባቸው የገለጹላቸው። ማክሮን አክለውም ኢየሩሳሌምን አስመልክቶ የሚደረግ ማናቸውም ውሳኔ በእስራኤላውያንና በፍልስጤማውያን ድርድር ማዕቀፍ ውስጥ ተመስርቶ መሆን አለበት ብለዋል። ቀደም ሲልም በርካታ የአረብና የሙስሊም መንግስታት ተመሳሳይ ማስጠንቀቂያዎችን ሲያስተላልፉ ቆይተዋል። ይሁንና በዚህ ሳምንት የወጡ ሪፖርቶች የዩናይትድ ስቴትሱ ፕሬዚዳንት ዶናልድ ትራምፕ ኢየሩሳሌም የእስራኤል መዲና እንደሆነች መቀበላቸውን የሚያመለክቱ ናቸው። ሁለቱም ወገኖች ማለትም እስራኤልም ፍልስጤምም ኢየሩሳሌምን የየራሳቸው መዲና እንደሆነች ይገልጻሉ። ከዋይት ሀውስ የወጣው መግለጫ
በእስራኤል የአሜሪካ ኤምባሲ ከቴል አቪቭ ወደ ኢየሩሳሌም እንዲዛወር ለትናንት ሰኞ በዶናልድ ትራምፕ ተይዞ የነበረው የፊርማ ፕሮግራም ሳይከናወን መቅረቱን ይጠቁማል። ሆኖም የዋይት ሀውስ ቃል አቀባይ ሆጋን ጊድላይ እንዳሉት ፕሬዚዳንቱ በጉዳዩ ዙሪያ ግልጽ አቋም ያላቸው ሲሆን የኤምባሲው መዛወር ነገር የጊዜ ጉዳይ ነው። እንደ አውሮፓውያኑ አቆጣጠር በ1995 የዩናይትድ ስቴትስ ኮንግረስ ኤምባሲው ከቴል አቪቭ ወደ ኢየሩሳሌም እንዲዛወር ውሳኔ ካሳለፈ ወዲህ በወቅቱ ከነበሩት ፕሬዚዳንት ጀምሮ እስከ ፕሬዚዳንት ትራምፕ ድረስ ሁሉም የአሜሪካ መሪዎች በየስድስት ወሩ በውሳኔው መዝገብ ላይ ይፈርማሉ። የኢየሩሳሌም ባለቤትነት ጉዳይ እስራኤልንና በበርካታ የአረብ እና የሙስሊም ዓለም የምትደገፈውን ፍልስጤምን ለዓመታት ግጭት ውስጥ ከከተቷቸው ምክንያቶች አንዱና ዋነኛው ነው። ታሪካዊዋ ከተማ በተለይም ምስራቃዊዋ ኢየሩሳሌም የአይሁዳውያን የሙስሊሞችና የክርስቲያኖች ዋነኛ ቤታቸውና መናኸሪያቸው ነች። እስራኤል ከተማዋን እንደ አውሮፓውያኑ አቆጣጠር በ1967 የመካከለኛው ምስራቅ ጦርነት ስትቆጣጠር ነው ኢየሩሳሌም የማትከፋፈል መዲና መሆኗን ያወጀችው። ፍልስጤማውያን በበኩላቸው በኃይል የተያዘችብን ምስራቃዊዋ ኢየሩሳሌም የወደፊቷ መዲናችን ናት በማለት ይገባናል ጥያቄ ያነሳሉ። እንደ ቢቢሲ ዘገባ እስራኤል በኢየሩሳሌም ላይ ያላት የባለቤትነት መብት ኤምባሲዋን በቴል አቪቭ ባደረገችው በቅርብ አጋሯ በአሜሪካ ጨምሮ በበርካታ ሀገራትና በዓለም አቀፉ ማህበረሰብ ዘንድ ተቀባይነት ሳያገኝ ቆይቷል። ይህ ቢሆንም ከ1967 ዓመተ ምህረት ወዲህ እስራኤል በምስራቃዊ ኢየሩሳሌም ለ200,000 አይሁዳውያን የመኖሪያ መንደር ገንብታለች። የቤቶቹ ግንባታ ዓለም አቀፍ ሕግጋትን የጣሰ ነው ማለት በስፋት ተቃውሞዎች ሲሰሙ ቆይተዋል። አሁን አሜሪካ ኢየሩሳሌምን እንደ እስራኤል መዲና ከተቀበለች ውሳኔዋ ከዓለም አቀፉ ማህበረሰብ የወጣ ከመሆኑም በላይ እስራኤል በምስራቅ ኢየሩሳሌም የገነባችው የሰፈራ መንደር ሕጋዊ እንዲሆን ጫና የሚፈጥር ይሆናል። በመሆኑም አዲሱ የትራምፕ ውሳኔ ተከትሎ በጉዳዩ ዙሪያ በርካታ የአካባቢው ሀገራት ቅሬታቸውን በመግለጽ ላይ ይገኛሉ። ትናንት ሰኞ ሳዑዲት አረቢያ ባወጣችው መግለጫ ከእስራኤልና ፍልስጤም ንግግር የመጨረሻ ውል በፊት የዚህ አይነት እንቅስቃሴ መታየቱ በሰላም ሂደቱ ላይ ተጽዕኖ ይፈጥራል ስትል፣ የፍልስጤሙ መሪ ሙሐሙድ አባስ በበኩላቸው ይህ የአሜሪካ ውሳኔ የሰላም ድርድሩን ጠቅላላ ይደመስሰዋል ሲሉ አስጠንቅቀዋል። በመሆኑም በጉዳዩ ዙሪያ የዓለም መሪዎች ጣልቃ እንዲገቡ አባስ ተማጽነዋል። ዮርዳኖስ በበኩሏ የትራምፕን አቋም ከባድ አደጋ የሚያስከትል ያለችው ሲሆን የአረብ ሊግ ሊቀመንበር አቡል ጌይት ደግሞ አዝማሚያው ለማያባራ ግጭት ምክንያት እንደሚሆን ስጋታቸውን ገልጸዋል። የቱርኩ ምክትል ጠቅላይ ሚኒስትር ቤኩር ቦዝዳግ ደግሞ ግዙፍ ውድመትን የሚጋብዙ ውሳኔ በማለት የትራምፕን ውሳኔ ክፉኛ ነቅፈዋል። ለኢትዮጵያ ሳተላይት ቴሌቪዥንና ራዲዮ ለተጠናቀረው ዘገባ ደረጀ ሀብተወልድ ነኝ። የዕለቱ ዜና የስካውን